ሰላም ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ ላለው በዚህ ቻናል አሁን የተለያዩ የፋይናል ኤግዛም ጥያቄዎችን መስራት ጀምሬያለሁና ዛሬ የምናየው የሐዋሳ ዩኒቨርሲቲ የአንትሮፖሎጂ ፋይናል ኤግዛም ጥያቄ ይሆናል። አንትሮፖሎጂ ፋይናል ኤግዛም ኩዌሽን ሴንድ ዜር አንሰርስ ፎር ኢትዮጵያን ዩኒቨርሲቲ ፍሬሽማን ስቱደንትስ ሚል ሳይት አለ። ዳይሬክትሊ ከዛው እየገቡ ነውና ጥያቄዎች በብዛት ያወጣቸው እዛው ላይ እናየዋለን። እስኪ መጀመሪያ ጥያቄው ምን ይመስላል የሚለውን እናንተ የበለጠ እንድትተማመኑ ላሳያችሁ። ሐዋሳ ዩኒቨርሲቲ ያው በፎቶ የተነሳ ስለሆነ ብዙም ትንሽ ላይታያችሁ ይችላል። ሐዋሳ ዩኒቨርሲቲ ኮሌጅ ኦፍ ሶሻል ሳይንስ ኤንድ ሂውማኒቲስ ዲፓርትመንት ኦፍ አንትሮፖሎጂ ለና ሰሚስተር 1 ፋይናል ኤግዛም ፎር ናቹራል ስቱደንትስ ኤንድ ሶሻል ስቱደንትስ ፍሬሽማን ስቱደንትስ የ2013 ጥያቄ ነው። 2013-14 መግቢያ ኮርስ ኔም ኤንድ ኮድ ሶሻል አንትሮፖሎጂ ያ ማለት ፍሬሽማን ኮርስ ከተጀመረ ከሁለት አመት በኋላ ማለት ነው። እሺ ዴት ኤንድ ታይም ይላል እሱን ተውት። ከ60% ነው ግን ጥያቄው 91% ተኩል ነው የተሰጠው። እሺ አሁን የኔ ዋና ትኩረት ምንድነው? ጥያቄውን እንዴት ነው የወሰዱት? እሺ ከምን ሳይትስ አገኙት የሚለውን በደም ትኩረት እንድትሰጡ ነው። እሺ ከዛም መልቲፕል ቾይስ ላይ ስንጀምር ምን ይላል የመጀመሪያው ጥያቄ? ኢንተርናሽናሊ ሪኮግናይዝድ ታንጀብል ሄሪቴጅስ ኦፍ ኢትዮጵያ ሰች አስ ሮኪዋን ቸርች ኦፍ ላሊበላ ዛውት ዘ ኦብሊሲክስ ኦፍ አክሱም ኤንድ ሴትልስ ኦፍ ጥያ ዊች አር ኤግዛማይንድ ባይ አርኪኦሎጂስትስ ቱ አንደርስታንድ አባውት ዘ ሂውማን ፓስት ኢን ኢትዮጵያ ይላል። ቀጥሎ ያለውን ደግሞ አኮርዲንግ ቱ ኤፍ ባርቲዝ ኢትኒክ አይደንቲቲ ኢዝ ይልና ከዛ ደግሞ ዳሽ ይላል። እነዚህን ጥያቄዎች ይዋቸውና አሁን ወደ እንትኑ ወደ ዌብሳይቱ ልውሰዳችሁ ጥያቄውን ዳይሬክት ካነሱበት ዌብሳይት ማለት ነው። የመጀመሪያው ጥያቄ ምን ይላል? አያችሁት ራሱ ነው ጥያቄው። ከዛ ኢንተርናሽናሊ ሪኮግናይዝድ ታንጀብል እሺ ጥያቄውን እስኪ እንድትሞክሩ ደቂቃም ስለምሰጣችሁ ኢንተርናሽናሊ ሪኮግናይዝድ ታንጀብል ሄሪቴጅ ኦፍ ኢትዮጵያ ሰች አስ ሮክ ሂዋን ቸርች ኦፍ ላሊበላ ዘ ኦብሊሲክስ ኦፍ አክሱም ሴትልስ ኦፍ ጥያ ዊች አር ኤግዛማይንድ ባይ አርኪኦሎጂስትስ ቱ አንደርስታንድ አባውት ሂውማን ፓስት ኢን ኢትዮጵያ አር አትሪቢዩትድ ቱ ይላል። እሺ ኢንተርናሽናሊ ማለት በዓለም አቀፍ ደረጃ በሚዳሰስ ቅርስ የተመዘገቡት በዩኒስኮ የተመዘገቡት ለምሳሌ ሮክ ሂዋን ቸርች ኦፍ ላሊበላ እንደገና የአክሱም ሐውልት የጥያ ተክል ድንጋይ እነዚህ ቅርሶች which are examined by archaeologists to understand about human past in Ethiopia are attributed to ይላል። A ecofacts B features C artifacts B sorry D B and C ይላል E all ይላል። እስኪ እናንተ ጥያቄውን በደንብ አስተውሉትና የትኛው ጥያቄ መልስ ይሆናል የሚለውን በደንብ ራሳችሁን ፈትሹ። እንግዲህ ጥያቄዎቹን እንዲያው ቪዲዮውን ፖዝ እያደረጋችሁ ብትሞክሩ ጥሩ ነው። ወይም ደግሞ እዚህ ዌብሳይት ላይ እንዳለ www.rotchy.com ይላል። ከዛ እንት ላይ እየገባችሁ ሙሉ ጥያቄዎች እንትኖቹ አሉ ከሱ ጋር ቼክ አድርጉ ፕሊስ ፕሊስ። ሙሉ እንዳለ እዚህ ጋር ነው እየወሰዱ ጥያቄ በአብዛኛው ጥያቄ የሚያወጡት እዚህ ጋር ነው። አሁን ሎጂክ ኤንድ ክሪቲካል ቲንኪንግ ጥያቄ አለ። ሳይኮሎጂ ፋይናል ኤግዛም ኩዌሽን አለ። ፋይናል ኤግዛም ኢኮኖሚክስ ጥያቄ ራሱ አለ ከዚህ ጋር ስታዩት በጎን ላይ ማለት ነው። ስለዚህ ያሁኑ ግን መልሱ ማ ነው? ፌቸርስ ዘ አንሰር ኢዝ ቢ ይሆናል። እናንተ ላይ ይቅርታ እኔ ቀድሜ ስለከፈትኩት ነው እንጂ ሾው አንሰር የሚለው ላይ አንሰሩ መጀመሪያ እናንተ ቼክ እንድታደርጉት ያሳያቸው። አኮርዲንግ ቱ ዘ ፌዝ ፓርቲዝ ኢትኒክ አይደንቲቲ ይለናል። ሁለተኛው ጥያቄ ደግሞ ኤ ቤዚክ ግሩፕ አይደንቲቲ ዊች ኢዝ ሞር ፋንዳመንታል ኤንድ ናቹራል ሶሻል ታይስ ቢ extraordinary and persistent individual sentiment towards one's cultural and ethnic group c a fluid identity which can be defined in various ways for advancing one's individualistic interest d an immutable dimensions of individual's self identity lana ngidi endemtaw according to the f barthes ethnic identity ሲ ነው መልሱ። ኤፍሉድ አይደንቲቲ which can be defined in various ways of for advancing one's individualistic interest ይሆናል ማለት ነው። የሄዳችሁ አሁን ጥያቄዎቹን ቻክ ብታረጉ ራሱ ነው ይሄው ነው ጥያቄው በቃ። ነምበር 3 blank explore linguistic variations within a given language ይላል። ይሄው አያችሁት አሁን እንግዲህ ሾው አንሰር ነው የሚለኝ ስነካው ይመጣልኛል መልሱ። እናንተ እስከዛ ተሞክራላችሁ ማለት explore linguistic variations within a given language a structural linguistics B ethnic linguistics C socio linguistics D historical linguistics እሺ አሁን explore linguistic variations within a given language ይላል። እሺ መልሱ
The answer is C. Sociolinguistics. Yon al marz. Eși. According to the Weber 1992 ethnic identification. According to a Weber 1922 ethnic identification, A is a result of mere structural similarities between people. C can be a cause for collective political or economic interest. D drives from a belief of common descent. D likely to be a consequence of collective interests such as political motives. E all are answers except A. ይላል ትንሽ ልጠብቃችሁ ደቂቃ አልስታችሁ The answer is C. አሁንም ይሄ መልሱ ምንድነው? Drives from a belief of common descent ይሆናል ማለት ነው። እሺ ቀጥለን ethnographic studies within a socio-cultural anthropology. Ethnographic studies within a socio-cultural anthropology. ይሄ chapter 5 chapter 1 ያለ ጥያቄ ነው። A. Examines similarities and differences between various social groups. B. Conduct cross-cultural analysis to draw generalization about human behavior. C. Conduct extensive fieldwork to come with a detailed analysis of a given cultural group. D. Strives to uncover how human social and cultural system works. All of the above ይላል ትሞክራለህ ቢያንስ ምን እንደሚል ኮንሰፕቱ እንኳን ጥያቄውን አንብቡት ኤንም ቢንም ሲንም ዲንም ሁሉንም ጥያቄ ስትሞክሩ እንደዚህ ብትሞክሩ ጥሩ ነው ግን ጥያቄ ለመስራት መመክራችሁ ነገር ethnographic studies within socio-cultural anthropology የሚለውን ምርጫውን ከማንበባችሁ በፊት ያነበባችሁትን ኮንሰፕት እስኪ ለማገናኘት ትሞክራላችሁ ምን ነበር ያጠናሁት የሚለውን የሆነ ትንሽ አንድ 20 ሰከንድ 30 ሰከንድ እንትን ካላችሁ በኋላ ወደ ጥያቄው ወደ ምርጫዎቹ ትገባላችሁ ወዲያውኑ መልሱን ታገኙታላችሁ ማለት ነው እሺ ለምሳሌ አሁን መልሳችሁን እሺ እንየው The answer is አሁንም ሲ ነው መልሱ conduct extensive field work to come with a detailed analysis of a given cultural group እሺ the primordial model of ethnicity makes the following claims about the nature of ethnicity and ethnic identity except ይለናል a ethnicity and ethnic attachment are natural and inborn ይለናል b ethnic identity is capable of change ይላል at both individual and collective level ይላል c ethnic attachment are ancient which existed since time immemorial d ethnic identity derives from some tangible pre-existing attachment ይላና e all are except d እሺ መልስ ትንሽ እንቆይ እሺ እናንተ ጥያቄውን አንብቡት እሺ እሺ አንሰር the answer is b ምን ይላል ethnic identity is capable of change ethnic identity ማለት capable of change at both individual and collective level ይላል እሺ if a given family consists to እሺ አሁን የሆነ ፋሚሊ አለ ሁለት ምን ቢዝ affiliated through an extension of parent child relationship the type of family is called polygamous family extended family nuclear family monogamous family ይሄኛው ደግሞ chapter 2 ላይ የተማራችሁት ነው if a given family consists to affiliated through an extension of parent child relationship the type of family is called አይ እንደዚህ አሁን ጥያቄው ይሄ በጣም ቻፕተሮቹ ከሰፉባችሁ በየቻፕተሩ ጥያቄዎቹን አንድ ላይ ለማድረግ ሞክራለሁ ግን እንደዛ ከሆነ ደግሞ የያንዳንዱ ዩኒቨርሲቲ ሳይሆን የሁሉንም ዩኒቨርሲቲዎች ነው የሚሆነው ግን ለእናንተ ግን የተሻለ የሚመስለኝ የሐዋሳ ዩኒቨርሲቲ ለራስ የአዲስ አበባን እንደዚሁ ለብቻው የባህር ዳርን ለብቻው እንደዚህ ቢሰሩ የተሻለ ይመስለኛል if a given family consists to affiliated through an extension of parent child relationship ambiduallo si nanta yutna malsu show more sanalo the answer is b extended family yonal ma which one of the following is correct about rule of descent ahon sela rule of descent tekkel yihono yetinyaw no a it determines whom one can and cannot potentially marry in a given society b it prescribes the forms of wealth transfer involved in a marriage contract. C. It defines group membership and determines right to property and ownership. ይሄ chapter 2 ነው. D. It prescribes where marriage couples should live after a marriage ceremony. E. All are ሁሉም መልስ ነው ይለናል. The answer is እናንተ ቸካርጉት ቶሎ ቶሎ ሌሎችን እንድናይ. It defines group membership and
membership and determine right to property and ownership. The rule of descent ማለት the rule of descent ማለት ይሄ rule of descent ምንለው ነገር ምንድነው የሚያደርገልን? It defines group membership and determine right to property and ownership. እሺ identify the type of family structure that is related to monogamous forms of marriage and new local residency. ለና extended family ነው, composite family ነው, nuclear family ነው, dinan ከዛ መልሶን እናያለን ማለት ነው። እናንተ እስኪ ለመሞከር ትራይ አርጉ። አንሰራችን ሲ ነው። ምን ይለናል? nuclear family. እሺ ምን አይነት ፋሚሊ? identify the type of family structure that is related to monogamous forms of marriage and new local residence. እሺ which one of the following occupational group is not marginalized in Ethiopia? ለና which of the following occupational group is not marginalized in Ethiopia? A farmers, iron smiths, tanners, potters, inen. እሺ አሁን ሾምወር ከማለት በፊት የተወሰነ ታዩታላችሁ እናንተ። እሺ ሌፍት ሳይድ ላይ የምታዩት ሙሉ የፋይናል ኤግዛም ጥያቄ ዌብሳይቶች ናቸው። እነሱ ላይ እየገባችሁ ጥያቄዎች መስራት ትችላላችሁ። Which one of the following occupational group is not marginalized in Ethiopia? Farmers, iron smiths, tanners, potters, inen. ሾው ሞር ስንለው መልሱን ያመጣልናል። The answer is farmers. እሺ dash from the following which specialties of biological anthropology study human biological evolution through the analysis of fossil remains of the proto human species. ለና primatology ነው, human population genetic ነው, prehistoric archaeology ነው, paleo anthropology ነው, none of that. እንግዲህ አሁን ጥያቄው የሚለው ምንድነው? From the following which specialties of biological anthropology ከbiological anthropologyዎች የbiological anthropology ክፍል ነው። እንደገና ደግሞ ጥናቱ ደግሞ ሞር ፎከስ የሚያደርገው ሂማን ባዮሎጂካል ኢቮሉሽን ስለ ሰው ልጅ አመጣጥ እንደገና ደግሞ ስሮ አናላይስ ኦፍ ፎሲል ሪሜንስ ኦፍ ዘ ፕሮቶ ሂማን ስፒሺስ እንደገና ስለ ቅሬታ አካላት የሚያጠናው የሂማን ባዮሎጂ ክፍል የትኛው ነው? ይሄ ዳቱ ይቀርታ የባዮሎጂካል አንትሮፖሎጂ ክፍል ቻፕተር 1 የተማራችሁት ነው። ፕራይማቶሎጂ ነው, ሂማን ፖፑሌሽን ጄኔቲክስ። አሁን እዚህ ጋር ሂማን ፖፑሌሽን ጄኔቲክስ የሚለውን ታስወጣላችሁ። አሁን የሚያምታቷችሁ ፕሪሂስቶሪክ አንትሮፖሎጂም አይሆንም ፕሪሂስቶሪክ አርኪኦሎጂ ማይሆን ፓሊዮ አንትሮፖሎጂ ነው ወይስ ፕራይማቶሎጂ ነው የሚለውን ከሁለት አንድ ላቱ ነው ምታ ኮምፒየር ምታደርጉት። ዘ አንሰር ኢዝ ዲ። ምን ይሆናል? ፓሊዮ አንትሮፖሎጂ። በቃ እሺ። አይደንቲፋይ ዘ ዋን ኢንቮልቭስ ዘ አፕሊኬሽን ኦፍ አናቶሚካል ሳይንስ ኦፍ አንትሮፖሎጂ ኤንድ ኢትስ ቫሪየስ ሳብ ፊልድስ ፎር ሎጂካል ኢሹስ ኤንድ solving different medico legal cases related to crime and related disputes. ይለና እሺ ከዛ forensic anthropology ነው, ecological anthropology ነው, psychological anthropology ነው, demographic anthropology ነው, none of that. ሁሉም መልስ አይሆንም ይላል። ይሄ none ሚል መልስ ብዙም አይመከርም። ሌሎች ምርጫዎች በደም ፎከስ ማድረግ ነው። መቼም ይሄን ያክል አርፍተ ነገር ተጽፎ none የሚሆን መልስ አያስቀምጡም። identify the one involves the application of anatomical science anthropology it is various subfields for legal issues and solving different medical legal cases related to crime and related disputes. Forensic anthropology, ecological anthropology, psychological anthropology, demographic anthropology in an ilana እሺ ኤ ነው መልሱ። forensic anthropology እሺ which one of the following is a sub specialization of social cultural anthropology? ከሚከተሉት አንዱ የሶሾ ካልቸራል አንትሮፖሎጂ ክፍል ነው። ፕራይማቶሎጂ፣ ፖለቲካል አንትሮፖሎጂ፣ ፕሪሂስቶሪክ አንትሮፖሎጂ፣ ፎረንሲክ አንትሮፖሎጂ፣ አንትሮፖሚተሪ ይለናል። አንትሮፖሚተሪ ጭራሽ ከተማራችሁት የአንትሮፖሎጂ የትምህርት ክፍል ቻፕተር ዋን ላይ ትዝ ሊላችሁም አይገባም። ፎረንሲክ አንትሮፖሎጂም የለም። አሁን ፕራይማቶሎጂ፣ ፖለቲካል አንትሮፖሎጂ፣ ፕሪሂስቶሪክ አንትሮፖሎጂ ሶስቶቹን ነው የምታስታውሱ። ከነሱ ውስጥ የትኛው ነው የሚሆነው የሚለውን ራሳችሁን በደንብ መገምገም። አንሰር የሚለውን ስነካው ፖለቲካል አንትሮፖሎጂ ነው። ይህ በጣም የሚታወቅ ነገር ነው። ስፔሻላይዜሽን ኦፍ ሶሻል ካልቸራል አንትሮፖሎጂ የሚለው ላይ ማለት ነው። እሺ ይሄኛው ፕራይማቶሎጂ ባዮሎጂካል አንትሮፖሎጂ ነው እንዳየ ነው። እሺ እንቀጥላለን። እሺ ዋን ኦፍ ዘ ፎሎዊንግ ዲስቲንጉሽስ አንትሮፖሎጂ ፍሮም አዘር ሳይንስ። አሁን ከሚከተሉት አንዱ አንትሮፖሎጂን ከሌሎች የሳይንስ የትምህርት ክፍሎች ይለየዋል ይላል። ወይም the unique features or basic features of anthropology የሚለውን ኮንሰፕት ካሳቦሳችሁ ቻፕተር 1 ላይ ማለት ነው። it emphasizes on the study of human social life and patterns of social relationship. b interested on the study of products of human society and livelihood strategies.
ሲ emphasis on empirical naturalistic and ideographic perspectives to understand culture, interest on systematic study of human biological evolution, e all of zabab ilal e አሁን መዚጋ ሁሉም መልስ ሊሆን ይችላል ይለናል እናንተ ጥያቄውን በደንብ አስተውሉትና የተወሰነ ሰከንድ ልስጣችሁ for answer ሚለውን ስነካው መልሳችን e all of zabab ሁሉም መልስ ሊሆን ይችላል ይላል ምክንያቱም አንደኛው it emphasizes on the study of human social life and patterns of social relationship አሁን the main studying ወይም ደግሞ the main goal of anthropology is to study human or human being are ስለ ሰው ልጅ እና ስለ ሰው ልጅ ነው የሚያጠና እንደገና it interests on the study of the products of human society and livelihood ስትራቴጂስ እንግዲህ ስለ ሰው ልጅ አጠና ማለት ደግሞ የሰው ልጅ የማህበረሰቡ የሚያመርታቸውን የተለያዩ ምርቶች ሊያጠና ይችላል ለምሳሌ ስለ ባህሉ ምናምን ስለ ካራክተሪስቲክሱ ያጠና ይያልን ብዙ ዘርዝረናል emphasis on empirical naturalistic and ideographic perspectives to understand culture ethnography and ethnology ያልን ያጠናናቸው ያወራንባቸው ኮንሰፕቶች እነሱ ራሱ አንድ ማሳያ ናቸው interest on systematic study of human biological evolution yes biological anthropology ዋና ትኩረቱ እዚህ ጋር ይሆናል ማለት ነው ስለዚህ ሁሉም መልስ ይሆናል identify the wrong statement about oromo ገዳ customary governance and peace making ይለናል እሺ አሁን እዚህ አንድ አንድ ኮንሰፕቶች ደግሞ ያው እንግዲህ ኢትዮጵያ ውስጥ የሚከናወኑ ማለት በማህበረሰቡ የሚያከናውናቸው የተለያዩ ስርዓቶች አሉ ወይም ትውፊቶች ወይም ባህል እንላቸው ምንችላቸው የተለያዩ ኮንሰፕቶች አሉ ወይም ካስተሞች አሉ እነሱን ከአንትሮፖሎጂ አንጻር ለማወቅ ተፈልጎ ነው identify the wrong statement about oromo ገዳ customary governance and peace making a it has a complex system of administration and dispute settlement b ስለ ገዳ ስርዓት መጣቆ ልጆች የጥያቄ መቼም አይከብዳችሁም it involves continuous process of law making and revisions c it is an indigenous system of governance conflict resolution and peace making d it involves children and women in the decision making process እሺ አሁንም ደቂቃ ሰጣችኋለሁ እሺ ሹዋን ሰር ሚለው ለነካ ነው እሺ መልሳችሁ ምን ይሆናል ዲ ሁሉም መልስ ይሆናል ይለናል እንግዲህ ስለገዳ ሰዓት ስርዓት የተወሰነ ኮንሰፕት መጣቁ ልጆች አንደኛው ኢትኮ ኢታዝ ኤ ኮምፕሌክስ ሲስተም ኦፍ አድሚኒስትሬሽን አ በጣም ውስብስብ የሆነ የአስተዳደር ስርዓት ነው ይለናል እንደገና አው ለምን ቢባል በጣም ሰፋፊ የሆኑ ፕሮብለሞችን የሚፈታበት ስርዓት ነው ዲስፒዩት ሴትልመንት ማለት ግጭቶችን ለመፍታት ወይም ለማስታረቅ ይሞክራል ወይም ያደርጋልም ኢት ኢንቮልቭስ ኮንቲኒየስ ፕሮሰስ ኦፍ ላው ሜኪንግ ኤንድ ሪቪዥንስ እንደገና ደግሞ በተከታታይ የተለያዩ ህጎችን ያወጣል ያረቃል ነው እንደገና ደግሞ ህጎች እንዲከለሱም ያደርጋል ድጋሚ እንዲታዩ ያደርጋል ማለት ኢት ኢዝ አን ኢንዲጂነስ ሲስተም ኦፍ ጋቨርንመንት የስ ሀገር በቀል ምንድነው ልክ እንደ ሀገር በቀል መንግስት የመንግስት ስርዓት የሚቆጠር ነው ኮንፍሊክት ሪዞሉሽን ኤንድ ፒስ ሜኪንግ የተለያዩ ኮንፍሊክት ግጭቶችን ለመፍታት እንደገና ደግሞ ሰላም እንዲሰፍን በአገሪቱ ላይ የሚያደርግ ሀገር በቀል በሀገር በቀል ውቀት አማካኝነት ወይም ከስተማ አማካኝነት የተቋቋመ ስርዓት ነው ማለት እንችላለን ኢት ኢንቮልቭስ ቺልድረን ኤንድ ዊሜን ኢን ዲሲዥን ሜኪንግ ፕሮሰስ የተለያዩ ውሳኔዎችን በሚወስኑበት ሰዓት ህፃናትንና ሴቶችን ምን ይላሉ ያሳተፋሉ ይላል እንግዲህ ይሄን መጣቁ ልጆች ለታቁት ይችላልላችሁ እኔ ግን ስለዚህ ግን ወቀና ይለም ለማንኛውም መልሱ ግን ዲ ነው እሺ ኤሳብ ዲሲፕሊን ኦፍ ሊንግዊስቲክ አንትሮፖሎጂ which is concerned with emergence of language in general and how specific languages have diverged over time እንግዲህ 15ኛ ጥያቄ ላይ ግን መረዳት ያለባችሁ ነገር በኢትዮጵያ ውስጥ ያሉ እንደዚህ ትልልቅ የካስተማሪ ጋቨርናንስ ልክ ኤንድ ፒስ ሜኪንግ የሚባሉት እነዚህ አይነት ነገሮች ለምሳሌ ሽምግልና ምናምን እንላቸው በየሰፈራችሁ ምናምን የምታውቁት እንደዚህ አይነት ጥያቄዎች አሁንም እንደሚመጡ መጠበቅ አለባችሁ በጀነራል ኢን ጀነራል ግን ለመረዳት መሞከር አለባችሁ ጥያቄ እንደዚህ አይነት ጥያቄዎች በሚመጡበት ሰዓት ማለት 16ኛ ጥያቄ ኤ ሳብ ዲሲፕሊን ኦፍ ሊንግዊስቲክስ አንትሮፖሎጂ which is concerned with the emergence of language in general and how specific languages have diverged over time አሁን ኤ ሳ የመጀመሪያ ኤ ሳብ ዲሲፕሊን ኦፍ ሊንግዊስቲክ አንትሮፖሎጂ የሊንግዊስቲክ አንትሮፖሎጂ ክፍል የሆነ
which is concerned with the emergence of language. ስለ ቋንቋ እድገት ወይም አመሰራረት የሚያጠና ወይም ሞር ፎከስ አድርጎ የሚያጠና ኢን ጀነራል ኤንድ ሃው ስፔሲፊክ ላንጉጅስ ሃቭ ዳይቨርጅድ ኦቨር ታይም እንደገና ደግሞ የሆነ ቋንቋ ከጊዜ ጊዜ እንዴት እየተስፋፋ እንደሚመጣ የሚያጠና የሊንግዊስቲክ አንትሮፖሎጂ ክፍል ነው ይላል። ኤ ካልቸራል ሊንግዊስቲክስ፣ ቢ ሶሻል ሊንግዊስቲክስ፣ ዲ ዲስክሪቢቲቭ ሊንግዊስቲክስ፣ ዲ ሂስቶሪካል ሊንግዊስቲክስ፣ ኢ ኤ ኤንድ ዲ ይለናል። እሺ ሰከንድ ልስጣችሁ፣ ደቂቃ ባለው ሰከንድ ልስጣችሁ። እስኪ ሾ አንሰር የስ ዲ ለና ማን ካልቸራል ሊንግዊስቲክስ ይቀርታ ሂስቶሪካል ሊንግዊስቲክስ ነው መልሱ። ለምን እዚህ ጋር እንኳን ሰጣዩት ራሱ ሃው ስፔሲፊክ ላንጉጅ ሃብ ዳይቨርጅድ ኦቨር ታይም አንድ ቋንቋ የሆነ ቋንቋ ከጊዜ ጊዜ እንዴት እያደገና ለህዝቡ ለማህበረሰቡ እየተዳረሰ እንደመጣ የሚያጠና የሊንግዊስቲክ አንትሮፖሎጂ ክፍል ሂስቶሪካል ሊንግዊስቲክስ ይባላል ነው። ቼክ አርጉ ቻፕተር 1 የቻፕተር 1 ላይ ብራንች ኦፍ ወይም ብራንችስ ኦር ሳብ ፊልድስ ኦፍ አንትሮፖሎጂ ብላችሁ በሰፊ ያያችሁት ኮንሰፕት አለ። እኔም ቪዲዮ ሰርቻለሁ፣ እዛ ላይ ሄዳችሁ ቼክ ማድረግ ትችላላችሁ። መልሳችን ግን ዲ ነው። እሺ which one of the following aspects of culture defines what individual should strive to achieve and what they should avoid in a society? ጥያቄውን ደግሞ አለው። which one of the following aspects of culture defines what individual should strive to achieve and what they should avoid in a society? A ideal culture, C social norms, B belief system, D social values ይለና እሺ ሾ አንሰር ማለት በፊት ትንሽ ለጠብቃችሁ እና እናንተ ትሞክራላችሁ ያነበባችሁት። ኦ መልሱ ምንድነው? ሶሻል ኖርምስ ነው። የስ 18ኛ ዘ ኢንተግሬትድ ኔቸር ኦፍ ካልቸር ኤክስፕሌንስ ላይ አሁን ዘ ኢንተግሬትድ ኔቸር ኦፍ ካልቸር ኤክስፕሌንስ ኤ ኢትስ ሲምቦሊክ ኔቸር ዛት ካልቸር ኦፕሬትስ አስ ሲስተም ኦፍ ሸርድ ሚኒንግ B the functionally interconnected nature of culture entitles us a system. C the fact that culture encompasses everything that directs human life. D its static nature that all cultural knowledge does perpetually accumulate. E all our answers. አሁን ጥያቄውን አስተውሉ። ዘ ኢንተግሬትድ ኔቸር ኦፍ ካልቸር ነው የሚለው፣ እሱም የሚገልጽልን ምን ነው። አንሰራችን ዘ ፋንክሽናል ኢንተርኮኔክትድ ኔቸር ኦፍ ካልቸራል ኢንታይትልስ አስ ኤ ሲስተም ነው የሚሆነው፣ ቢ ማለት ነው። እሺ 19ኛ ትሬድ ኢዝ ዋን ኦፍ ዘ ኮዝ ዛት ኢንቮልቭስ ኢን ዘ ካልቸር ቼንጅ ዛት ቤስት ቢ ኤክስፕሌንድ አስ ዋን ኦፍ ዘ ፎሎዊንግ ላይ አሁን እንግዲህ የባህል ለውጥ እንዲኖር ከሚያደርጉ ነገሮች ወይም ምክንያቶች አንዱ ንግድ ነው። ዛት ቤስት ቢ ኤክስፕሌንድ አስ ዋን ኦፍ ዘ ፎሎዊንግ ላይ ኤ ግሎባላይዜሽን፣ ቢ ኢንዲፔንደንት ኢንቬንሽንስ፣ ሲ አክሉቸሬሽን ይለናል፣ ዲ ካልቸራል ዲፊውዥን ይለናል። እስኪ አሁንም ሾ አንሰር ከማለቴ በፊት የተወሰነ ጥያቄውን ይዩት። አሁን የምትረዱት what is the main cause for culture change according to trade ነው። አሁን በንግድ አማካይነት ባህል እንዴት ሊቀያየር የተወሰነ ይዘቱን እንዴት ሊያጣ ይችላል የሚለውን ነው የምታዩት። the answer is C ምን ይሆናል ማለት ነው። acculturation ይባላል። acculturation እሺ James wife was died and then after he married her sister what form of marriage is this ይላል። ይሄ ደግሞ ቻፕተር 2 ነው። ጀምስ ዋይፍ ወዝ ዳይድ የጀምስ ሚስት ሞተች። ከሞተች በኋላ ምን አደረገ? የእሷን እህት አገባ። ይሄ አይነት የጋብቻ ስነ ስርዓት ምን ይባላል ነው? ሶሮሬት ይለናል። ሶሮሬት ነው ወይስ ላይቨሬት ነው ወይስ ፓራላል ኮዥን ነው? ፓራላል ኮይዝን ነው ወይስ ክሮስ ኮይዝን ነው የሚባል ነው። አንዳንዴ ያዝናናል የአንትሮፖሎጂ ጥያቄ፣ ደስ ይላል። ጥያቄውም ሳይሆን ራሱ ትምህርቱን ራሱ ትማሩት፣ በጣም ፈታ እያላችሁ ነው የምትማሩት። እንደዚህ አይነት እኛ ሀገር አለ ብዬ አላስብም። የለምም ሲጀመር። እሺ መልሱን እኔ ምን ይባላል? ላይብሬት ይባላል።
ቻፕተር 2 ላይ ቼክ አርጉ። እሺ ጃክ ወርክስ ፎር አቢና ዶብ ፎር 7 ይርስ ቱ ሜሪ አቢና ዶምስ ዳውተር። አንዳንዴ ያን ጥያቄውን ወደ እኛ ቢያመጡ ስሙን ራሱ ወደ እኛ ቢያመጡት በጣም ደስ ይል ነበረ። እንግዲህ ጃክ ወርክስ ፎር አቢናዶም ፎር 7 ይርስ። ይሄ እንግዲህ ጃክ ምንለው ልጅ ለአቢናዶም ለሰባት ዓመት ምን አለ ሰራ ምን ለማድረግ የእሷን ልጅ ለማግባት ስሟን ማን ነበር ራሂም። ዋት ፎርምስ ኦፍ ኢኮኖሚክ ኤንድ ጉድስ ሰርቪስ ዚስ ኤግዛምፕል ሜይ ሪፕሬዘንት ይህም ቻፕተር ቱ ነው። ብራይድ ፕራይስ ነው ወይስ ዶሪ ነው ወይስ ፖሊ አንድራይ ነው ወይስ ብሪድ ሰርቪስ ነው የሚባል ብራይድ ሰርቪስ ነው የሚባል ይለናል። ስኪዩት ያው ምንም የተለየ ነገር አይመጣም ወይስም ቢቀይሩ ነው እንዴ ቢያንስ እንጂ ጥያቄዎቹ ተመሳሳይ ናቸው። ምንም ምክንያቱም እንቀይረው ቢሉ ራሱ ለመቀየር ራሱ አይቻ እንዴት አድርጎ ይቀይሩታል። አሁን ልክ እንደ በቃ ኮንሰፕቱ ይሄ ነው የተለያዩ ዩኒቨርሲቲዎች ላይም የሚመጣው። አሁን የሐዋሳ ዩኒቨርሲቲ ጥያቄ ለአዲስ አበባም ብትሉት ለዋቻሞ ለየቱም ለባህር ዳር ለመቀሌ የትም ዩኒቨርሲቲ ብትጠሩት የስም መለያ የሆነ የጥያቄው ስሙ ለምሳሌ ጃክ የሚለውን አለሙ አበበ ከበደ እንደማለት ቢያደርጉት ወይም ደግሞ የሆነ ሌላ ስም ቢቀይሩት ነው እንጂ ምንም ይዘቱ ያው ተመሳሳይ ነው የሚሆነው ማለት ነው። እሺ መርጣችኋል ብዬ አስባለሁ። እሺ ዘ አንሰር ኢዝ ዲ ብራይድ ሰርቪስ ይባላል ነው። ሁች ፎርም ፖስት ማርቲያል ሬሲደንስ ኢዝ ሞስትሊ ፕራክቲስድ ኢን ኢትዮጵያ ሁች ፎርም ፖስት ማርቲያል ሬሲደንስ ኢዝ ሞስትሊ ፕራክቲስድ ኢን ኢትዮጵያ ኤ ፓትሪ ሎካል ቢ ማትሪ ሎካል ሲ ፖሊ አንድሬ ዲ ፖሊ ጋሚ። እስኪ ሶሪ አልመጣም መልሱ ግን እናንተን እየጠበኳች ነው። ሁች ፎርም ፖስት ማርቲያል ሬሲደንሲዝ ሞስት ፕራክቲስድ ኢን ኢትዮጵያ ፓርቲያል ሎካል ፖሊ አንድሪ ፖሊ ጋሚ። አሁንም እየጠበቁ ነው እናንተን። ዘ አንሰር ኢዝ ኤ መልሳችን ምንድን ነው የሚሆን ፓትሪ ሎካል። አሁን ይህ ነገር ኢትዮጵያ ውስጥ ተለምዷል ነው። ቀጥላል ኢትኖሴንትሪዝም ሀዝ ሰም አድቫንቴጅ። አሁን ኢትኖሰንተሪዝም የምንለው ነገር በተወሰነ ደረጃም ቢሆን ጥቅም አለው። ኤ ትሩ፣ ቢ ፎልስ፣ ሲ ኢምፖሲብል ቱ ዲሳይድ፣ አንሰር ኢዝ ኖት ሜንሽንድ። እንዴ ይህንን እንዴት እንዲሁ ለመወሰን ያቅተናል? ሾ አንሰር ኢዝ ኖት ሜንሽንድ። ትሩ ፎልስ ተብሎ መቼም ኢምፖሲብል ቱ ዲሳይድ፣ አንሰር ኢዝ ኖት ሜንሽንድ ይባላል ብዬ አላስብም። እሺ መልሱ ማ ነው? ትሩ። ኢትኖሰንተሪዝም በተወሰነ መጠን ያው ጥቅም ይኖረዋል። እሺ if individuals in certain society are free to show their geological link through a man or woman. If individuals in certain society are free to show their geological link through man or woman, a patrilineal descent ይባላል ይለናል ነው ወይስ matrilineal descent ነው ወይስ cognitic descent ነው ይለናል ዲ ኦል። አሁንም ትንሽ ልጠብቃችሁና እናንተ መልሱን እስክትመልሱ ድረስ አንሰር ኢዝ ሲ ምን ኮግኒቲክ ዲሰንት ይባላል። እንግዲህ የሶስቶቹን ልዩነት በደንብ ለመለየት ሞክሩ። ዊች ዋን ኦፍ ዘ ፎሎዊንግ ዲያልስ ዊዝ ዘ ሪሌሽንሺፕ ቢትዊን ካልቸር ኤንድ ላንጉጅ ስትራክቸራል ሊንጉስቲክስ፣ ኢትኖ ሊንጉስቲክስ፣ ሶሻል ሊንጉስቲክስ፣ ሂስቶሪካል ሊንጉስቲክስ። እንግዲህ እንደማየው እስካሁን ድረስ በጣም ቻፕተሩ ላይ ብዙ ማለት ቻፕተሩ ላይ ብዙ ጥያቄ እየወጣ ነው። እናንተም ትኩረታችሁን በደንብ በዛው ላይ ለማድረግ ሞክሩ። ማለት ብዙ ጥያቄዎችን እንድትመልሱ ማለት ደግሞ በጣም ከሌሎቹ ቻፕተሮች ቀላሉና ወዲያውኑ አንደርስታንድ የምታደርጉት ቻፕተር ቢኖር ቻፕተር 1 ነው። ዊች ዋን ኦፍ ዘ ፎሎዊንግ ዲልስ ዊዝ ዘ ሪሌሽንሺፕ ቢትዊን ካልቸር ኤንድ ላንጉጅ ስትራክቸራል ሊንጉስቲክስ ነው፣ ኢትኖ ሊንጉስቲክስ ነው፣ ሶሻል ሊንጉስቲክስ ነው፣ ሂስቶሪካል ሊንጉስቲክስ ነው ይለናል። ዘ አንሰር ኢዝ ኢትኖ ሊንጉስቲክስ ይሆናል ማለት ነው። ማለት በባህልና በቋንቋ መካከል ያለውን ግንኙነት በሰፊው የሚያጠናው ማለት ነው። in conceptualizing ethnicity which one of the following ethnic dichotomy is overt signal or sign ይለናል። ድረስ ነው ላንጉጅ ነው ይሄ ሃውስ ፎርም ነው ዲ ኦል ይለናል። አለባበስ ቋንቋ የቤት አሰራር ይለናል። እስቲ እንግዲህ እናንተ ethnic dichotomy የሚገልጽልን ማለት ወይም ምልክት ሊሆነን የሚችል እሺ መልስኒ ዛንሰሪዝ ዲ ሁሉም ይሆናል። ቋንቋም ይሆናል፣ አለባበስም ይሆናል፣ ቋንቋም ይሆናል፣ የቤት አሰራርም ይሆናል ማለት። እሺ among the following theories of ethnicity which one views ethnicity as a situation a situationally defined depending on rational
ካልኩሌሽን ኦፍ አድቫንቴጅስ ይለናል። እሺ ፕራይሞሪያል ቲዮሪ፣ ኮንስትራክቲቭ ቲዮሪ፣ ኢንስትሩመንታሊስትስ ዲ ቢ ኤንድ ሲ ይለናል። አሁንም ጠብቃችኋለሁ ትንሽ። ዛንሰሪስ ሲ ደይ አሁን ፈጣን ፈጣን ያልኩበት ምክንያት ትንሽ ደቂቃው እንዳይረዝም ብዬ ነው፣ እናንተም ቶሎ ቶሎ እንደተረዱት ኮንሰፕቱን። እሺ እሺ which one does not make sense about races or variation of human being in different aspects? It is biological. It is due to environmental. It is due to nutritional. D all except A ይላል። አሁን እንጠብቃችኋለሁ። አንሰር ዲ ሁሉም ከኤ በስተቀር ሁሉም ይሆናል ነው። ኢት ኢዝ ዲው ቱ ኢንቫይሮንመንታል፣ ኢት ኢዝ ዲው ቱ ናቹራል ኒውትሪሽናል በአመጋገብ እና በአካባቢ ይለናል። እሺ አቶ ታዬ ሃዝ ፋይቭ ዋይቭስ፣ አቶ ታዬ የሚባሉ ሰውዬ አምስት ሚስት አላቸው ይላል። ዋት ኢዝ ዚስ ፎር ሆም ሜሪጅ፣ ይህ አይነት የጋብቻ ስነስርዓት ምን ይባላል ነው። ይህም ቻፕተር ቱ ነው። ኤ ፖሊ አንድሬ፣ ቢ ሞኖጋሚ፣ ሲ ፖሊጋሚ፣ ዲ ዘ ሶሬት ሶሮሬት ይለናል። ቻፈታ እያላችሁ ነው የምትማሩት። እሺ እንግዲህ አምስት ሚስት ያለው የጋብቻ ስነ ስርዓት ምን ይባላል? ኮሚ ፖሊጋሚ ነው። እሺ አንትሮፖሎጂ ኢን ኢትስ አፕሮች፣ አንትሮፖሎጂ ኢን ኢትስ አፕሮች ይሄ ቻፕተር ዋን ላይ ነው። ዩኒክ ፌቸርስ ኦፍ አንትሮፖሎጂን በደንብ ማስታወስ ነው። አንትሮፖሎጂ ኢን ኢትስ አፕሮች ኢት ኢዝ ሆሊስቲክ ነው። ኢት ኢዝ ኤክስትሪሚስት ነው። ሲ ኢት ኢዝ ሪላቲቪስቲክ ነው ይለናል። ኢት ኢዝ ፎከስድ ኦን ዋን ይለናል። ኢ ኦል ኤክሴፕት ቢ ኤክስትሪሚስት ሚል የተማራችሁ አይመስለኝም። መልሱ ኢ ነው የሚሆነው ይሄ። እሺ ኢት ዳሽ ኢንቮልቭስ ሉኪንግ አት አናዘር ካልቸር አት ዘ ፐርስፔክቲቭ ኦፍ ዋንስ ኦን ካልቸር፣ አሁን የአንድን ሰው ባህል ልክ እንደ ራስ አድርጎ ማየት ምንም ቢሆን ስለዛ ባህል ጽንሰ ሀሳብ ባይኖርም እንኳ የሌላን ሰው ባህል እንደ ራሳችን ባህል አድርገን ማየት፣ ይሄ አይነት የባህል አገላለጽ ምን ይባላል ነው። ካልቸራል ሪላቲቪዝም ነው ወይስ ካልቸራል ዲፊውዥን ነው ወይስ ኢትኖሴንተሪዝም ነው ወይስ ኢጎሴንተሪዝም ነው ይለናል። ዘ አንሰር ኢዝ ሲ ካልቸራል ሪላቲቪዝም፣ ካልቸራል ዲፊውዥን፣ ኢትኖሴንተሪዝም፣ ኢጎሴንተሪዝም ይለናል። ዘ አንሰር ኢዝ ምንድን ነው? ሲ ካልቸራል ኢትኖሴንተሪዝም ይባላል ነው። እንግዲህ 32 ጥያቄዎችን እንደዚህ አድርገን ሰራን። እንግዲህ ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። እንዲሁም ደግሞ ሳብስክራይብ ያደረጋችሁ ልጆች ደግሞ የዩቲዩብ አልጎሪዝም ለሌሎች ልጆች ቪዲዮዎቹን ፑሽ እንዲያደርጋቸው ላይክ እያደረጋችሁ ቢሆን ጥሩ ነው እላለሁ። ሌሎችም ሁለት ፓርቶች ይቀራሉ። ማቺንግ አይተም እና ብላንክ ፊሊን ዘ ብላንክ ስፔስ፣ እነሱን ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ ግን ቻው፣ አመሰግናለሁ፣ መልካም ጊዜ።